የምትለው ዝም ብላ ሜሪ ፈለቀንኝ የምትለው እሚል ጥያቄ? እንግዲህ ሜሪ ፈለቀ ማለት በተለያዩ ሶሻል ሚዲያዎች በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በኪሎግራም ሁላ። እንግዲህ ወደ ዩቲዩብ ስመጣ ስለራሴ ምንም አይነት ነገር ሳልናገር ሜሪ ፈለቀንኝ ብዬ ነው የገባሁት እና ብዙ ሰው ማን ነው የምትለው ዝም ብላ ሜሪ ፈለቀንኝ የምትለው እሚል ጥያቄ አመጣና ሜሪ ፈለቀ ማናት? ማን ነኝ ግን? እና የምር ስናወራ ሜሪ ፈለቀ ማለት በተለያዩ ሶሻል ሚዲያዎች በፌስቡክ፣ በኢንስታግራም፣ በቴሌግራም፣ ወላውላ፣ በኪሎግራም ጉምቱ ጻፊ ውሸቴን ፌስቡክ ላይ አጭር ታሪኮችና ልቦለዶችን በመጻፍ ነው የምታወቀው። የግድ ስም አንጠልጣያ ካስፈለገው ይሄ መጽሐፍ ከስድስት ወር በፊት በደማቅ ሁኔታ ብዬ ላካብድ የተመረቀ መጽሐፍ ነው። የዚህ መጽሐፍ ደራሲ ነኝ። ይች ሴትዮ እኔ ነኝ ማለት ነው። በስድስት ወር ውስጥ ሶስተኛ ኤዲሽን የገባ መጽሐፍ ነው። 15,000 ኮፒ የተሸጠ መጽሐፍ ነው። እግዚአብሔር የተመሰገነ ይሁን ለዛ። በተረፈ የሁለት ጎረምሳ ልጆች እናት፣ ጎረምሳና ጎረምሲት እና የአንድ ወንድ ሚስት አይበቃም? እና ይህን ዩቲዩብ ቻናል ስከፍት አላማው ምንድን ነው? ፌስቡክ ላይ እጽፋቸው የነበሩትን ወይም ቴሌግራም ላይ እጽፋቸው የነበሩትን ሀሳቦች፣ አጭር ድራማዎች በዩቲዩብ ቀርጾ ማምጣት ነው። በዚህ ዩቲዩብ ቻናል ላይ ሐሙስ ዕለት ለሀሳብ መነሻ የሚሆኑ ድራማዎችን በመልቀቅ የኔን ሀሳብ አጋራችኋለሁ ማለት ነው። ያ አንዱ በሳምንት ውስጥ አንዱ ፕሮግራም ብቻ ነው ማለት ነው። በዚህ ቻናላችን አንድ ማናደርገው ነገር ቢኖር ለሰዎች ውድቀት፣ ለሰዎች ሀዘን፣ ለሰዎች መከፋት ሰበብ የሚሆን ምንም አይነት ሀሳብ አናስተናግድም። በተቃራኒው ግን ለሰዎች መጀገን፣ ለሰዎች ብርታት፣ ለሰዎች መደሰት ምክንያት ሊሆኑ የሚችሉ ሀሳቦችን አብረን እንጋራለን ማለት ነው። ይህ የኔ የሜሪ ሀሳብ ነው። ሁላችሁም የተለያየ ሀሳብ በተለያየ ነገር ላይ እንደሚኖራችሁ አምናለሁ። ቤተሰቤ በመሆን ሀሳባችሁን ብትጋሩኝ ደስታዬ እጅግ የበዛ ነው። ወደ ቻናላችን ስንመለስ ይሄ ማለት ምን ማለት ነው? መጥፎ ሀሳቦችን ወይም ደግሞ ለጥፋት ምክንያት የሚሆኑ ድርጊቶችን አናወግዝም፣ አንተችም ማለት ነው? በፍጹም እንደሱ ማለት አይደለም። እንዴ ትችትና ዝርጠጣ እየለየና እንዴ! አሁን ባህል እየሆነ ሁላ ነው የሚመስለው። የሆነ ሰው ወደቀ፣ ኑ ተባብረን እንቀጥቅጠው እንዳይነሳ ነው። የሆነ ሰው የሆነ ጥፋት አጠፋ፣ ኑ ተሰብስበን እዛው ጥፋቱ ላይ እንግደለው ነው። ለምሳሌ ትልልቅ ሰዎችን ወይም ፐብሊክ ፊገር የሆኑ የእኛን ሰዎች ብናይ የሆነ ጥፋት ሲያጠፉ ሊያቀናቸው የሚችል ወይም ደግሞ ከስራቸው ሊመልሳቸው የሚችልን ሀሳብ ከማካፈል ይልቅ አሁን እየሆነ ያለው ልክ እንደ ባህል ተያይዞ መዘርጠጥ፣ በጋራ ያንን ሰው ማድቀቅ፣ ከስራው ማስተጓጎል፣ ከሚዲያ ማጥፋት ነው እየሆነ ያለው። ያንን በዚህ ሚዲያ አናደርግም። ነገር ግን ትችት ትንሽ ቃል ወደ ኔጌቲቭ ይሄዳል መሰለኝ። ከጥፋት የሚመልስ አስተያየት ወይም ደግሞ በሀሳብ ደረጃ በየትኛውም መልኩ በነጻነት ሀሳብን መወያየት የምንችልበት ቻናል ነው። ስንመለስ አሁን ባለው ሁኔታ ሐሙስ ዕለት በቋሚነት አጭር ድራማዎችን አካፍላችሁና በዛ ሀሳብ ላይ ተመርኩዤ የራሴን ሀሳብ ነው እያጋራችሁ ያለሁት፣ ላለፉት 4 ሳምንታት እንደተደረገው ማለት ነው። ከዚህ በተጨማሪ ብዙ አይነት እቅዶች አሉኝ። ለምሳሌ ውድድሮችን ማዘጋጀት። መጽሐፌ ሶስተኛው ኤዲሽን በሚወጣበት ጊዜ ፌስቡክ ላይ ውድድር አድርጌ ነበረ። መጽሐፌን አንብቦ ከመጽሐፌ ላይ የወደደውን ገጸ ባህሪ የ3 ደቂቃ ቪዲዮ በመስራት መወዳደር እና የመጀመሪያው ተሸላሚ 10,000 ብር፣ ሁለተኛው ተሸላሚ 5፣ ሶስተኛ 3፣ 4 እና 5 1,000 ብር ተሸልመው ነበረ። አሁንም ተመሳሳይ አይነት ሽልማቶች በዚህ ዩቲዩብ እናዘጋጃለን። ያው ከመጽሐፊ ጋር የተያያዘ አይደለም የሚሆነው፣
ሐሙስ ሐሙስ ማቀርባቸውን አይነት ለሐሳብ ለመነጋገር ለመወያየት መነሻ የሚሆኑ ቪዲዮዎችን በመስራት መወዳደር ዝግጅት እናዘጋጃለን። ያው ሽልማቱ ትንሽ ዳጎስ ያለ ነው የሚሆነው። ለግጥም ወዳጆቼ ደግሞ ግጥም እንመርጣለን። ቆንጆ ግጥም ምስል ከሳች ሆነ ግጥም እንመርጥና በዛ ግጥም ላይ የሆነ የሚያስደምም ስክሪፕት መጻፍ ውድድር እናዘጋጃለን። ያንን ደግሞ በፊልም እንሰራዋለን ማለት ነው። ብቻ ምን አለፋችሁ እጅግ ብዙ አዝናኝ የሆኑ ውድድሮች ይኖሩናል። በዛ ላይ ተመርኩዞ ሽልማትም ይኖረናል። ያ ለማጓጓት ነው። ከዛ በተጨማሪ ቻናላችን በሙሉ ኮስተር ያለ እንዳይሆንብን አንዳንዴ ጨዋታዎች ይኖሩናል ማለት ነው። በተረፈ እኔ ዘዋሪ ነኝ፣ ዙረት ቆንጆ ዘዋሪ ነኝ። ስለዚህ የተለያዩ ሀገሮች ሲሄድ ያው እኔ ትኬት ቆርጬ እናንተ በነጻ በዩቲዩብ ቻናል ማለት ነው አብረን እንዞራለን። ቢያንስ በወር አንዴ ወይም ደግሞ በ40 ቀን አንዴ የሚሆን እንደሱ አይነት ዝግጅት ይኖረናል ማለት ነው። ብቻ ምን አለፋችሁ አብራችሁኝ ኑ፣ ቤተሰብ ሁኑ። እጅግ በጣም ቆንጆ ቆንጆ ፕሮግራሞች ይኖሩናል። ከወደዳችሁኝ፣ ሐሳቤን ከወደዳችሁት ቻናሉን ሰብስክራይብ አድርጉ። ሰብስክራይብ ስታረጉ ታዲያ እቺ ደውሏንም ነካ ማድረግ እንዳትረሱ። ያው ሌላ ጊዜ ቪዲዮ ስጭን እንዲመጣላችሁ ማለት ነው። ሜሪ ፈለቀች ናት በዚህ ቻናል ለማድረግ ያቀድኩት ወይም ደግሞ ቻናሌ እንዲመስል ያቀድኩት ይህንን ይመስላል ማለት ነው። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። ቤተሰቤ ስለሆናችሁ እጅግ ደስተኛ ነኝ። ፈጣሪ ያክብርልኝ። ምንድን ነው እሱ ለመጠንቆል እንደዚህ ሰብስክራይብ በሉ ምንድን ነው? ፈጣሪ ያክብርልኝ። አመሰግናለሁ። ቸር ያገናኘን።